ሰላም ሰላም፣ ጤና ይስጥልን ውድ የእናት ቴክ ሾው ቤተሰቦች፣ በያላችሁበት ሰላም ብያለሁ እንደተለመደው። ዛሬ ደግሞ ላሳያችሁ የመጣሁት ምንድን ነው፣ ማንኛውም የሳምሰንግ ስልክ ተጠቃሚዎች በሙሉ ልታውቁት ይገባል ብዬ ያሰብኩትን አንድ ሴቲንግ ይዤላችሁ መጥቻለሁ። ያንን ሴቲንግ ብቻ በማስተካከል ሙሉ ስልካችሁን ኮንትሮል ማድረግ ትችላላችሁ ማለት ነው። ከፈለጋችሁ ስክሪን ኦፍ ማድረግ ትችላላችሁ፣ ፓወር ኦፍ ማድረግ ትችላላችሁ፣ ሪስታርት ማድረግ ትችላላችሁ። ስለዚህ ይሄንን እንዴት ነው ማስተካከል የምንችለው የሚለውን ቀጥታ መጀመሪያ ላይ ወዴት እንሄዳለን? ወደ ሴቲንግ ውስጥ እንገባለን ማለት ነው። ስለዚህ ሴቲንግ ውስጥ ለመግባት እዚህ ጋር ሴቲንግ የሚል አለ የሚለው ጋር እንገባለን። ሴቲንግ የሚለው ጋር ስንሄድ ቀጥታ ምን ምን የሚል ይኖራል? ኮኔክሽንስ፣ ሳውንድ ኤንድ ቫይብሬሽን፣ ኖቲፊኬሽን፣ ዲስፕላይ፣ ዌልፔፐር ኤንድ ቲምስ፣ አድቫንስ ፊውቸር፣ ዲቫይስ ሜንቴናንስ፣ አፕ ሎክ ስክሪን፣ ባዮሜትሪክ ኤንድ ሴኪሪቲ፣ ክላውድ ኤንድ አካውንትስ፣ ጉግልስ፣ አክሴሲቢሊቲ የሚል ይኖራል ማለት ነው። ስለዚህ አክሴሲቢሊቲን ስነካ አክሴሲቢሊቲን ክሊክ ስናደርግ ምንድን እናገኛለን? ካታጎሪ ይልና ምንድን ይኖራል? ቪዥን፣ ሂሪንግ፣ ዲክስትሪቲ አንድ ኢንትራክሽን የሚል እናገኛለን ማለት ነው። ዲክስትሪቲ አንድ ኢንትራክሽን ውስጥ ክሊክ እናደርጋለን ማለት ነው። ክሊክ በምናደርግበት ሰዓት ቀጥታ ምን ይመጣልናል? አሲስታንት ሜኑ ሚል ይመጣልናል ማለት ነው። በሚመጣልን ሰዓት ይህንን ምን እናደርገዋለን? ኦን እናደርገዋለን ማለት ነው። ክሊክ በማድረግ ኦን እናደርገዋለን። ስለዚህ ይህንን ኦን ካደረግን በኋላ ቀጥታ ይህንን ከዚህን እንወጣለን ማለት ነው። ይህን ስናደርግ ምን እዚች ጋር ከጎን የሚታያችሁ ከሆነ ይችኛዋ ትወጣላችኋለች ከጎን ልክ እንደዚህ አይነት በተን ትወጣላችኋለች። ይችኛዋን ድረግ እያደረጓት ያላትን ቀጥታ ስትነኩት እንግዲህ እዚህ ጋር ነው ዋና ስራችን። ይህንን ክሊክ በማደርግበት ሰዓት ምን የሚል ይወጣልኛል? አሁን ከዚህ በፊት ስጠቀምባቸው የነበሩትን ሪሴንት አፖችን ማየት እችላለሁ። እዚች ጋር ስነካ ቀጥታ ከዚህ በፊት ስጠቀምባቸው የነበሩትን ሴቲንጎች ያሳየኛል። በመቀጠል እዚህ ጋር ኖቲፊኬሽን ፓናል ስለው ስለዚህ ያሳየኛል። ይችን በመንካት አሁንም ቀጥታ ሆም ስክሪን ያሳየናል። ባክ ማድረግ ትችላላችሁ። ስክሪናችሁን ኮንትሮል ማድረግ ትችላላችሁ። ለምሳሌ ወደ ላይ እንዲወጣላችሁ ከፈለጋችሁ ይህን ላይኛውን ቀስቱን ስታስነኩት ቀጥታ ይወጣል። ከጎን ስትሉት ወደዚህ ይሄዳል። ወደ ሌፍት ለመሄድ ደግሞ ይህንን ትነኩታላችሁ። ወደ ታች ለማውረድ ደግሞ ይሄንን ስትነኩት፣ ልክ በዚህ መሰረት ምን ማድረግ ትችላላችሁ? ስልካችን ኮንትሮል ማድረግ ትችላላችሁ ማለት ነው። ስለዚህ ልክ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ይህንን እኔ ኤክስ ብዬ እወጣለሁ፣ ሌላኛውን አሳያችኋለሁ ማለት ነው። ሌላ ምንድን አለ እዚህ ጋር ወደ ሁለተኛው ሲሄድ እዚህ ጋር ደግሞ ቮሊዩሙን ኮንትሮል ማድረግ ትችላላችሁ። እዚህ ጋር ምን ማድረግ ትችላላችሁ? ሚዩት ማድረግ ትችላላችሁ፣ ቫይብሬት ማድረግ ትችላላችሁ፣ ሳውንዱን መጨመር መቀነስ ትችላላችሁ። እንዴት ይቻላል? ፕላስ ምልክቷን ስነካት ቮሊዩሙ ይጨምራል፣ ማይነስ ምልክቷን ስነካት ቮሊዩሙ ይቀንሳል ማለት ነው። ስለዚህ ይሄንን ማድረግ ትችላላችሁ። ሌላኛው ምንድን ነው እዚህ ጋር ስክሪን ኦፍ ይላል። እኔ ሪከርድ እያደረጉበት ስለሆነ ያቋርጠኛል ብዬ ነው። ይህንን ስክሪን ኦፍ የሚለውን ስትነኩት ቀጥታ ሎክ ማድረግ ትችላላችሁ፣ ስክሪናችሁን መዝጋት ዘግታችሁ መውጣት ትችላላችሁ ማለት ነው። ሌላኛው ስክሪን ሹት የሚል አለ። ስክሪን ሹት የሚለውን ቀጥታ ስነካው እዚህ ጋር ስክሪን ሹት ያደርግልናል። አሁን ይህንን ለምን ይጠቅመናል መሰላችሁ? የምንፈልገውን ኖት እያነበብነ ከፌስቡክም ሊሆን ይችላል፣ ከጉግልም ሊሆን ይችላል፣ ከዩቲዩብም ቢሆን የሆነ ጽሁፍ እያየን ቀጥታ እስክሪብቶ አምጥን ከምንጽፍ ምን ማድረግ እንችላለን ማለት ነው። ስክሪን ሹት አድርገን በኢሜጅ መልኩ መያዝ እንችላለን ማለት ነው። ለምሳሌ እኔ አሁን እዚህ ጋር
እዚህ ጋር ለምሳሌ ጎግል ላይ ልግባና አሁን እዚህ ጋር እያነበብኩ ነው ልበል። ይህንን እያነበብኩ ነው። ስለዚህ ይህንን ኖት እኔ ምን ማድረግ ፈለግኩኝ? በስልኬ ማስቀረት ከፈለግኩ ይህን ቀጥታ ነከዋለሁ። ከዛ ስክሪን ሹት አደርገዋለሁ ማለት ነው። ስክሪን ሹት አደርግና ቀጥታ ለምሳሌ ይኸውነት አሁን እዚህ ጋር ስክሪን ሹት አድርጎ ያስቀምጥልኛል ማለት ነው። ሌላኛው ደግሞ ምንድን ነው ካላችሁኝ ሌላኛው ደግሞ ምንድን ነው ካላችሁኝ እዚህ ጋር ላይ ምንድን ይላል? ፓወር ኦፕሽን ይላል። ፓወር ኦፕሽንን ቀጥታ ክሊክ ስታደርጉት ፓወር ኦፍ ማድረግ ትችላላችሁ፣ ሪስታርት ማድረግ ትችላላችሁ፣ ኢመርጀንሲ ሞድ ማድረግ ትችላላችሁ፣ ባይክ ሞድ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ አልፈልግም። አሁን እሱን ለእናንተ የምትጠቀሙበትን አይነት መጠቀም ትችላላችሁ ማለት ነው። ከዛ ምንድን ይላል? ሜኑ ሴቲንግ ይላል። እዚህ ደግሞ እዚህ ጋር ምንድን ነው ማስተካከል የምንችለው? ሳይዙን ይሄን አሁን የሚታዩትን ቀጥታ እዚህ ጋር ያለውን ማስረዘም ወይም ደግሞ ሀይድ ማድረግ ከፈለግን ለምሳሌ እዚህ ጋር እንግባና ላሳያችሁ። አሁን እዚህ ጋር ይህ ምልክቱ እዚህ ጋር ነው። ይሄንን በጣም እንዳይታይ ሌላ ስንጠቀም እንዳይታይ ለማድረግ ይሄንን ማይነስ ምልክቷን እየነካኋት በሚሄድ ጊዜ ምን ትሆናለች? ሀይድ ሂድን ትሆናለች ማለት ነው። ስለዚህ ፕላስ ምልክቱን እየነካኋት ሲሄድ ደግሞ የምንፈልገው አይከኑ ይታየናል ማለት ነው። ስለዚህ ሌላ በምንጠቀምበት ሰዓት ምን ማድረግ እንችላለን? ማይነስ ማይነስ ምልክቷን ነክተን መተው እንችላለን። ከዛ ደግሞ ሳይዙ ትልቅ እንዲሆንልን ከፈለግን ይህን ፕላስ እንበለውና ሳይዙን ደግሞ ላርጅ ማድረግ ከፈለግኩ እንደዚህ ማድረግ እችላለሁ። አሲስታንስ ሜኑ ሳይዝ እዚህ ጋር ተች ፓድ ሳይዝ፣ ከርሰር ሳይዝ፣ ይህንን እናንተ ማስተካከል ትችላላችሁ ማለት ነው። ስለዚህ ላሳያችሁ የመጣው ማንኛውም የሳምሰንግ ስልክ ተጠቃሚዎች ይህንን ሴቲንግ ብታውቁት። ስለዚህ ዛሬ ላሳያችሁ የመጣሁት ይህንን ነው። ተጠቀሙበት እያልኩኝ በሌላ ቪዲዮ እስከምንገናኝ ባይ ባይ።